ነፍሴ የወደደችውን እፈልግ ዘንድ ተነሳሁ ይላል መኃልየ ዘሰሎሞን ምዕራፍ 3 ላይ። ሌሊት በመኝታዬ ላይ ሳለሁ ነፍሴ የወደደችውን ለመፈለግ ተነሳሁ ይላል። ሌሊት መኝታዬ ላይ ሳለሁ የተባለ ምንድን ነው? ሌሊት የተባለ ኃጢአት ነው። መኝታ የተባለ ስንፍና ነው ይላሉ ሊቃውንቱ። ሌሊት ኃጢአት፣ መኝታ ስንፍና። በመኝታዬ ላይ ሳለሁ ነፍሴ የወደደችውን ፈለግኩት ማለት ሰው ቢቻለው በኃጢአት መውደቅ የለበትም፣ ግን ወድቆም ቢሆን ፈጣሪውን ማሰብ አለበትም። ወድቆም ቢሆን ቢያስብ እግዚአብሔር ሐሳቡን ይቀበልለታል። አሁን ብዙ ጊዜ አንድ የምናደርገው የተሳሳተ ነገር አለ። ኃጢአት በሰራን ጊዜ ምንድን ነው የምናደርገው? ቁጭ ብለን አሁን እኔ እንግዲህ ምረባ ሰው ነኝ እንደዚህ ነኝ አይባልም። እንደዚህ የሚባለው ሰው ኃጢአት አይውደቅ። ከወደቀ ምንድን ነው ማድረግ ያለበት? ቀጥታ እግዚአብሔርን ማሰብ ነው። በተከፈተ በር ሊዘጋብኝ አይገባም። ከአባቴ ቤት የሚመጠን አግብርቲሁ ለአዌየ፣ በአባቴ ቤት እንጀራ ጠግበው የሚያድሩ ስንት አሉ። አሐውር ውስተ ቤተ አቡየ ወብሎ ለአቡየ፣ አባ አበስኩ በቅድሜከ በሰማይኒ ወበምድርኒ ይደለወኒ እሰመይ ወልደከ አላረሰየኒ አሃደ ማግብርቲከ ከማሃዱ ማግብርቲከ። አባት ሆይ በአንተም ፊት በእግዚአብሔር ፊት በሰማይና በምድር ፊት በደልኩ። ልጅ ተብዬ ልጠራ አይገባኝም፣ ከባሮችህ እንዳንዱ ቁጠረኝ እንጂ እንዳለው ሌሊት በመኝታዬ ሳለሁ ፈጣሪን አሰብኩት፣ ነፍስ የወደደችውን አሰብኩት ማለት ሰው ሰነፍም ቢሆን ኃጢአተኛም ቢሆን ወዲያው ኃጢአቱን ሰርቶ እንደጨረሰ ማሰብ ያለበት ትንሣኤውን ነው። አሁን ምንም ላድርግ ነው እንጂ ማለት ቁጭ ብሎ ዲያብሎስ እንዲህ ቀላል ጠላት አይደለም። እያመጻደቀ እያቆራራ በኃጢአት ይጥልና ሲያበቃ ከጣለን ቢያወቅ በትዕቢት በኃጢአት ይጥለናል። በኃጢአት ከጣለን በኋላ ምንድን ነው የሚያደርገው? ተስፋ ማስቆረጥ። አስቆርጦስ ምንድን ነው የሚያደርገው? ገደል ብግባ፣ መርዝ ጠጣ፣ ታንቀህ ሙት፣ እንዲህ አድርግ፣ ባህር ግባ፣ ከዛፍ ላይ ተወርወር፣ እንዲህ ነው የሚለው ማለት ተመልሰን እንደምንረባ ስለሚጠረጥር እኮ ነው። ይህንን ነው ሌሊት በመኝታዬም ሳለሁ ፈጣሪዬን አሰብኩት። ትልቁ ጎበዝ ሰው የሚባለው የማይወድቅ ሰው አይደለም፣ ወድቆ ትንሣኤውን የሚያስብ ሰው ነው። ወድቆም ትንሣኤውን አዳም የተደነቀው እኮ በንስሐ ስለተነሳ ነው እንጂ ዲያብሎስም ወድቋል። ስለዚህ ከዲያብሎስ መጠንቀቅ ያለብን አንድ፣ በእግዚአብሔር ቸርነት አመካይቶ እንዳይጥለን። እግዚአብሔር ቸር ነው እያል ትዕግስቱን እንደ ማፌዣና መጥፊያ እንዳንጠቀመው። ስለታገሰን እግዚአብሔር ቸር ነው፣ ኧረ እሱ አያውቀውል እምላችሁ ነው የሚል ሰው አለ። አሁን እንዲያው ሁሉም ቢያወጉት ሆድ ባዶ ይቀራል ነው እንጂ በጣም ብዙ ሰው ነው ያለው እንዲያው ምርር የሚል ነገር የሚናገረው። እንዲህ እግዚአብሔር ቸር ነው፣ እግዚአብሔር ቸር ነው፣ እግዚአብሔር ቸር ነው። ቀጣዩ ያለውን እኮ ለመናገር ችግሩ ነው። እንደዚህ እንደዚህ ቢደረግ ምንድን ነው ኖሮ ይላል። ብድግ ብሎ መነኮሳት ቢያገቡ ምን ችግር አለ ይላል። እግዚአብሔር ቸር ነው ይላል። አሁን እንደዚህ የሚል ሰው ተነስቷል። አሁን እግዚአብሔር ቸር ነው። አረ እናንተ ነው የምታጋንኑት እንጂ እሱ ቸር ነው፣ ሁሉን ያውቃል። እንደዚህ እያለ ጥቅስ ደግሞ ሁለት ጥቅስ አያጣም። የሚገርማችሁ ይላል እንዲህንንስ ልናገረው ይሻለኛል። አሁን ለሴቶች ለማሃዎች ይሄዱና አንዳንዱ መነኩሴ ራሱ አይጣል አይደረስ ነው ምን አባቱን ልናገር እንጂ ሄዶ ፍትሐ ነገሥት እኮ ድሮ ድሮ ጳጳሳትም ያገቡ ነበር ይላል። እውነት አይምሰልሽ ሙዋይ ይላታል። ይሄ ነገር እውነት ይሆን እንዴ ትላለች ሙዋይ። ደግሞ እንደው ድረስ ይሄ ነገር እውነት ሊሆን ይችል ይሆናል። አንቀጽ ይህን ያህል ቁጥር ይህን ያህል ለከይሰ ጠቢባን እሙንቱ ለክፉ ሰው ለክፉ ነገር ይራቀቃሉ ይላል። ሌላ ጥቅስ እኮ አያውቅም። ፍትሐ ነገሥት አብይ ጾም መቼ ነው የሚገባ ብትሉት አይነግራችሁም። ይችን ግን መዝግቦ መዝግቦ በደንብ በማስታወሻ አራቆ ከነ ቁጥሯ ገጽ 900 ላይ ይኸው ተመልከችው። አላመንሽኝ? ይኸው ስልኬ ላይ አለልሽ፣ እንዲያውም ላሳይሽ ይላል። እንደዚህ የሚል እንዴት ነው እንደዚህ የሚለው?
አንድ ሰው ሚስት ካገባ በኋላ ሁለተኛ ሚስት ማግባት ይችላል? ይችላል ወይ? አይችልም። ለመነኩስ የቆሙ ሚስቱ ናት፣ ሙሽራው ናት። ሁለተኛ ሚስት እሷን ፈቶ ማግባት ይችላል? አይችልም። ለአንዲት እማሆይ ቆቧ ባሏ ነው፣ የክርስቶስ ሙሽርነት ነው። ያን መፍታት ይቻላል? አይቻልም። ታዲያ ይህንን ምንድን ነው የሚያስብለው? እግዚአብሔር ቸር ቸር። ስንቶቹን እነ ሙሴ የጸሊምን አታውቂም እንዴ? ፊልክስዩስ ላይ ተመልከችው። አሁን ሙሴ የጸሊም እንዴት ያለውን በት የመሰለች ናት። የጠፉ ሰዎች እኮ ለመነሻ የተቀመጡ እንጂ ለመጥፊያ የተጻፉ አይደሉም። እስካሁን ሁነህ ከሆነ ትድናለህ። እንግዲህም ቢሆን ዲያብሎስ አድጦህ ጠምዶ ከጣለህም ብትነሳ ትደርሳለህ ለማለት ነው እንጂ አቅዶ ኃጢአት ለመስራት ነው አይደለም። ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር። ሲራክ ምዕራፍ 5 ላይ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር፣ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር ይላል። ለመመለስ እንጂ ለመጥፋት የእግዚአብሔር ቸርነት አይጠቀስም። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ዲያብሎስ ዓለምን የሚያታልለው በምን እንደሆነ ታውቃላችሁ? እግዚአብሔር ምንድን ነው በማለት ነው። ቸር ነው፣ ቸር ነው፣ ቸር ነው። ግን ምንድን ነው እቀሄል እግዚአብሔር ለእስራኤል አለና ለርቱ አለ ልብሶ ጨመረበት። እግዚአብሔር ለእስራኤል እጅግ ቸር ነው አለ። ሰይ ስንል ያው ግን ያልኳችሁ ግን ልባቸው ለቀና ነው ብሎ ማላይ ጨመረበት ማለት ነው። ብሎ ቸር ነው እያል በመመለስ በመፍራት ላዳጠን ነገር ነው እንጂ ምርኩዝ የምናደርገው አውቀን ለመጥፋት መሆን አለበት። አውቀን ለመጥፋት እግዚአብሔር ይጠቀሳል? አይጠቀስም። አውቀን ለመጥፋት ጠፍተን ቢሆን ለመመለስ እግዚአብሔር ቸር ነው። እውነቴ ነው፣ እግዚአብሔር ቸር ነው። የቱንም ያህል ብንጠፋ እግዚአብሔር ቸር ነው። አውቀን ለመጥፋት ግን እግዚአብሔር ቸር ነው አልልም። እንዴ የታምርኑ ከመሳሄሉ ለእግዚአብሔር ኪያከ ያገርርሃ በንስሐ። የእግዚአብሔር ቸርነቱ አንተን ወደ ንስሐ እንደሚመራ እንዲመራ አታውቅምን? ሮሜ ምዕራፍ 2 ላይ ቅዱስ ጳውሎስ ሲናገር የእግዚአብሔር ቸርነት አንተን ወደ ንስሐ እንዲመራ አታውቅምን? የእግዚአብሔር ቸርነት የተሰጠው ለንስሐ እንጂ ለኃጢአት አይደለም። ቸርነቱን እየጠቀሱ መበደል የይቅርታ ዘመን አትስጠኝ ማለት ነው። የመመለስ ዘመን እንሳኝ ማለት ነው። ይሄ ማለት ጠቅሶ መጥፋት፣ ጠቅሶ ይነሷል እንጂ ጠቅሶ አይጠፉ። ከወደቁ በኋላ ጠቅሶ ይነሱታል እንጂ እየጠቀሱ መጥፋት ግን ፈሊጥ አይደለም። እንዲያውም ይፈልጣል። ይፈልጥ ማበ እግዚአብሔር ማለት ነው። እግዚአብሔር ይለያል። ይሄን ነው አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር ቸር ነው እያልክ ሁለተኛው ዲያብሎስ ሰዎችን የሚያታልልበት አንዱ መንገድ ምንድን ነው? እግዚአብሔር ጨካኝ ነው። እስኪ ባሉ ደግሞ ይሄኛው ደግሞ ይሄም የዲያብሎስ ጥቅስ እኮ ነው። ያኛውም የዲያብሎስ ጥቅስ ነው። በተሳሳተ መንገድ እግዚአብሔር ቸር ነው ማለት ህዝብ እንዲበድል እንዲቀልድ። አሁን ምንድን ነው የሚደረው? ለሰራኸው ስራ ሁሉ ኢየሱስ ዋስትና ነው። ለሁሉም እንደ ስራው ከፍለዋለሁ ብሏል። ገላትያ ምዕራፍ 6 ላይ ሲናገር ቅዱስ ጳውሎስ ወኩሉ ጾሮ ጸውር፣ ሰው ሁሉ የየራሱን ሸክም ይሸከማል። እስኪ በሉ የየራሱን ሸክም ምን ይላል? ይሸከማል። አምኖም ቢሆን ይሄ እንዲህ ቅዱስ ጴጥሮስ ሲጨምርበት ሳ ለመላእክትስ እንኳን እንዳራራላቸው ታውቃላችሁ ይላል። በእግዚአብሔር ቸርነት አመካኝተን እንዳንጠፋ ነው። አሁን ሁለተኛ ደግሞ ምንድነው የሚያስብለን ብያቸዋል። እግዚአብሔር አንተ እንግዲህ እንደ አትረባም እንዴ? ስንት ቀን ነው የምትናዘዘው? ደግሞ ከፈለገ ደግሞ ምን ይላል? ደግመህ እንደው ከእኒያ ሰውዬ ፊት ልትሄድ ነው ይላል። ደግሞ ንስሐ አባቱን ማለት እንደው አታፍርም ወይ? ኦሆ ነገ ከክርስቶስ ፊት ራቁቴን ከምቆም እኔስ መቶ ጊዜ በሳቸው ፊት ብዋረድ ይሻለኝ። እስከ መቼ ድረስ ነው እየመጣው ለሰው? አሁንስ እንኳን አጥያቱ ለእርሶ መናዘዝም ሰልችቶኛል አይደል ያለ አንዱ መጥቶ ፊልክስዩስ ላይ እስከ ዓመት በድር ሞትን በንስሐ እስከምትቀድመው ድረስ ወደ እኔ ስትመጣ ኑር አሉ።
ና ዝም ብለህ ችግሬን ሞትን በንስሐ እስከምቀርቡ ዝም ብለህ እየበደልክ ና ብት አልመለስላቸው ቢል ምን አሉ? እየበደልክ ሁልጊዜ ና ብለውታል። መጨረሻ ላይ እንደተነሳህ ትቀራለህ። ስለዚህ እግዚአብሔር ቸር ነው። እግዚአብሔር ጨካኝ ነው ግን ኧረ ቸር ነው። ስንቶችን ሲያነሳቸው እናውቀዋለን። በእውነቱ ማለት ነው እንዴ ወርቅን ከጭቃ አውጥተው ለዘውድነት እንደሚያበቁት ቅዱስ ጴጥሮስን ከኃጢአት ጭቃ ወልውሎ ርዕሰ ሐዋርያት አላደረገው አድርጎታል። ከዚህ በላይ ምን ምልክት ሊኖረን ይችላል? ዘማዊቷን እኮ የሐዋርያት ሰባኪ ነው ያደረጋል። ማርያም ባለሽቷ ምንድን ነው የምትባለው መሰላችሁ? የሐዋርያት ሐዋርያዊት ትባላለች። ምን ማለት መሰላችሁ? ለሐዋርያት ምን የሆነቻቸው ማለት ነው? ሐዋርያ የሆነቻቸው ማለት ነው። ምን ማለት ነው ለሐዋርያት ሐዋርያ የሆነቻቸው ማለት ነው? ተነስቷል ብላ የነገረቻቸው ማን ነው? ይኸው የንስሐን ክብር ለማሳየት መድኃኔዓለም ዘማዊቷን ሰባት ጋኔን ያወጣላትን የትንሣኤውን ብስራት እሷ እንድትናገረው አደረገ። ምሕረቱን ለመግለጥ ነው። ለዚህ ነው ማሪሳቅ ምንድን ነው የሚለው? እየዞርክ ምን ተናገር ነው የሚለው? ኩን ሰባኬ ወአዋዴ ለሳህለ እግዚአብሔር፣ ለእግዚአብሔር ይቅርታና ቸርነት ሰባኪሁን ይላል። ለምን ሰባኪሁን ነው የሚለው? እግዚአብሔር ቸርነት እየዞርክ እንደው እየዞርክ እግዚአብሔር ቸር ነው በል። በቅድሙ መንገድ አይደለም እግዚአብሔር ቸር ነው በል፣ እየዞርክ እግዚአብሔር ቸር ነው እግዚአብሔር ቸር ነው ብለህ ለሰው ሁሉ ንገረው። እንዴ ማስረጃው ምንድን ነው ቢሉሳ? እግዚአብሔር ቸር ነው። ጣሙ ታይኑ ከመሄድ እግዚአብሔር እኔ አውቀዋለሁ፣ እኔን ሲታገሰኝ አውቀዋለሁ ብለህ ንገር ነው። እኔን ሲታገሰኝ አውቀዋለሁ፣ ምልክቱ እኔ ነኝ። ቅዱስ ጳውሎስ ታውቃላችሁ፣ ጢሞቴዎስ መልእክት ላይ ሲናገር የሀጣን መጀመሪያቸው የመሆን እኔን ይቅር ያለኝ እግዚአብሔር አለ የሚለው። የሀጣን መጀመሪያቸው የመሆን እኔ በኩር መሆን ነው የሚለው። ስለዚህ እግዚአብሔር ሰው እግዚአብሔር ቸር ለመሆኑ ማስረጃ ቢጠይቅ የራስህን ጉድ ታውቃለህና እኔን ችሏልና እግዚአብሔር ቸር ነው፣ ኑ ቅረቡ ይምራችኋል ብለህ ንገራቸው። ይሄንን ኒቆዲሞስ በጨለማው ጊዜ መምጣቱ ምን ለማለት ይመስላችኋል? የቱንም ያህል የኃጢአት ጨለማ ውስጥ ብትሆኑ እግዚአብሔር ምን አይላችሁም ነው? አይጸየፋችሁም፣ ወደ እግዚአብሔር ነው። ቅረቡ ሀቤሁ አቤት፣ ወደ እሱ ቅረቡ ያበራላችኋል ብሉ እንጂ ወይተሐፈር ገጽክሙ፣ አሳፍሩ አይመልሳችሁም። ወግድ አንተ ኃጢአተኛ በደለኛ ውጣ አይለውም። እየሰድዶ እያወጸው አፋ ለዘመጽሐቤ ወደ እኔ የመጣውን አስወጥቼ አልሰደውም። ቤተ ክርስቲያን የመጽናኛ የመረጋጋት ምንጭ ስለሆነች ምንድን ነው የምንለው? ባለፈውም ቤተ ጉባኤ ሳስብለው ነበር። እኔ በጣም ስለምወደው ነው ይህንን ቃለ እግዚአብሔር። ጊዜ የማይረዝም ቢሆን የቅዳሴ መምህሩን አስነስቼ አስጮህላችሁ ነበር ማለት ኦሆ፣ ቀለሙን እንዲሉት አደርግ ነበር ነው። አማርኛው እኮ መከራ ነው እናንተ። ቀለሙን አሁን ምንድን ነው ጩኸት ነው የሚባለው። አሁን መምህሩም ቢሆኑ ቅዳሴ መምህር ያቋቋም የዜማው ምን ያልተማርኩም እንጂ እንደምንሰማው እስቲ ጩኸው ነው የሚባል በለው ለማለት ማለት ነው። እንደዚያ ነው። እሺ፣ ስለዚህ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ ብሎሳ ምን አለ? እይበል ፈላሲ ዘገባ ሀበ እግዚአብሔር ይፈልጠኒኑ እምህዝቡ ይላል። በጣም ደስ ስለሚለኝ ይቺ እንዲያው አሁን ባስቀደስኩ ቀን ይችን ብሰማት ባታመልጠኝ ደስ ይለኛል። እናንተም እንግዲህ ስሰሟት እንድታስታውሱ ምን ማለት መሰላችሁ? እይበል ፈላሲ ዘገባ ሀበ እግዚአብሔር ይፈልጠኒኑ እምህዝቡ፣ ከኃጢአት ተሰዶ የመጣ የኃጢአት ስደተኛ ሰው ቢኖር እኔ በደለኛ ነኝና ከሚያስቀድሱት ሰዎች ለይቶ ሲሆን ይሰደኝ ይሆን አይበል። በጣም በጣም ልብን ብርታት የሚሰጠው ቃል ማለት ነው። ኢሳያስ ነው የተናገረ። ጨምሮም ኢሳያስ ማንም ደረቅ ዛፍ ነኝ አይበል ይላል። ደረቅ ዛፍ ነኝ እይበል ፈላሲ ዘገባ ብሎ ደግሞ ደረቅ ዛፍ ነኝ አትበል ማለት የምግባር ቅጠል የረገፈብኝ ስለሆንኩ ከእሳት በቀር ሌላ የሚቆየኝ የለም አትበል። እግዚአብሔር ለምልም ካለው ሁሉን ያለመልመዋል። እንደተመልከቱ ከቃሉ ጋር ናችሁ። ዘያሊዕሎ ለነዳይ ዘያስሮ ለእቡይ ወያሊዕሎ ለነዳይ ያረጥባለ ምድር ወያየብሳለ ባሕር ይለዋል ቅዱስ አባ ጊዮርጊስ ዘጋስጫ።
ዳሁን ከፍ ያደርገዋል፣ ትቢተኛውን ዝቅ ያደርገዋል። ኋላስ አደሙን ያደርገዋል? ባህሩን ያደርቀዋል፣ የብሱን ያለመልመዋል። ያረጥባ ለምድር ወያየብሳ ለባህር። ባህሩን ድረቅና አዝመራ ይዘራብ ካለው ይደርቃል። ደረቁን ደግሞ ለምልም ካለው ይለመልማል። አው ውሃውን ለይት ጋባ ማይ ውስጥ ተምላዲ ብሎ ግባ በየወኩ መስኮት አለው ቀጣ ውሃ ይሰማዋል። እግዚአብሔር ለምንም ያለው ይለመልማል። ደረቅ ብንሆንም በሀብተ መንፈስ ቅዱስ አለምልሞ ለፍሬ ያበቃናል። ደረቅ ብንሆን ባህሩን ወያረት ያብሳ ለባህር ደግሞ ከኮራን ደግሞ ደረቅ ያደርገን። እውቀቱንም አሳጥቶ በረከቱንም አሳጥቶ ያ ስለሆነ እግዚአብሔር ቸር ነው። የቱንም ያህል ጨለማ ቢከባችሁ እግዚአብሔር ብርሃኔ ነው በሉ። ሁላችሁም በሉ በሉ፣ እንደዚህ በሉ እንጂ እግዚአብሔር ያበር ሊተ በሉ ምንትኑ ያፈራሃኒ እግዚአብሔር ምእመና ለሕይወትየ ወምንትኑ ያደነግጸኒ እመኒ ጸብአኒ ተአይን እይፈራሃኒ ልቤየ እስመ በእግዚአብሔር ተወከልኩ። እንዲህ ያለበት ነው። እግዚአብሔር ብርሃኔ ነው። አጋንንት በሚያስጨንቁ ጭንቀት አልፈራም። እኔ የኃጢአት ረግረግ እንኳን ብቆም መዞ እግሮቼን ካለት ላይ ያቆማቸዋል። አውፃአኒ እምጽውር አመአም ወማዘቅተ ህርትምና ዋቀሞን ለእገሬ ውስተኮክ ለእገሬ ወወደ የስባተ ሐዲሰ ውስተ አፉዬ ለሚለው ነቢዩ እግሮቼን ባለት ላይ አጽንቶ ያቆማቸዋል። ከረግረግ አውጥቶ ስቡ አውጥቶ እግዚአብሔር ዘያረተውን ከመሐየር ለእገሬ ይውል መጀመሪያ እግርህን ስቦ የኃጢአቱን እግር ወደ ኃጢአት ወደ ጣዖት ወደ ክፉ ነገር ሲመላለስ የነበረውን ዝሙት ሲያድን የነበረውን ኃጢአት ሲያድን የነበረውን እግር መዘዝ አድርጎ በወንጌልና በክህነት አለት ላይ ያቆመዋል። መጨረሻት ምን ያደርገዋል? ወያረተውን ከመሐየር ለእገሬ እዛዋዳ ቢሮጡ ፈረሰ ፈርዖንን ያደከመ አምላክ የሚከተለንን ጋኔን አድክሞ እንዳይደርስብን የመንግሥተ ሰማያት ጉዞ የከነአን ጉዞ ነውና ሩጠን እንዳንደክም ማድረግ ይቻለዋል። ጽድቅንም ያስታጥቀናል። ልጆቹን ማበረታት ለእግዚአብሔር የሚሳነው አይደለምና። ስለዚህ በጨለምን ጊዜ ሁሉ እግዚአብሔርን ማሰብ እኔ በእውነት በጣም በጣም ደስ ነው የሚለው። ተዘከርክዎ ለእግዚአብሔር ወተፈሳይኩ። ኧረ እንዲያው ቅዱስ ዳዊት ምን ይባላል? እግዚአብሔርን አሰብኩት ደስ አለኝ ይላል። ዲያብሎስ በጣም ክፉነቱ በብቸኝነታችን ጊዜ፣ በታመምን ጊዜ፣ በኃጢአት በወደቅን ጊዜ፣ በጨነቀን ጊዜ ስለ እግዚአብሔር እንድናስብ አያደርግንም። አያችሁ ክፋቱ። ሁለት ጊዜ ሰይጣን እግዚአብሔርን ያስረሳናል። አንድ ስንበድል ያስረሳናል። አሁን ኃጢአት ስንሰራ እግዚአብሔር እንደ አለቃ እንኳን እግዚአብሔር ጌታ ያለው ሎሌ እንመስላለን። በለው እኮ ነው እንዲው እኮ አሁን እንዲው ምንም እንደሌለን እኮ ነው የምንበድለው። ስንሳደብ አንገታችን እየነቀነቅን እግዚአብሔር እዚህ ላይ ቁሞ እኮ ነው እዚህ ላይ ቁሞ ውይታም እግዚአብሔር እዚህ ላይ ቁሞ አስልተን እኮ ነው የምንናገረው። አዎ እኔ ይህን ነገር ተረድቼዋለሁ። ከጥንት ጀምሬ ተረድቼዋለሁ። በቃ ገብቶኛል። በቃ ብሎን አንድ ነገር አሳክቶ ብናገር እግዚአብሔር እዚህ ቁሞ አላችሁ። እግዚአብሔር ከሁላችን ጋር ይሁን። ስንበድልም እግዚአብሔርን አናየውም፣ ስንወድቅም እንድናየው አደርገን ደግሞ ከወደቅን በኋላ ደግሞ ቸርነቱ እንዳይታየን ያደርጋል። ዝም ብላችሁ እግዚአብሔርን ማሰብ እግዚአብሔርን አሰብኩት ደስ ባለኝ ይላል። በመከራችን መሃል በፋያታዊ ዘየማን መካከል በኃጢአታችን መሃል ቅዱስ ኤፍሬም ሶርያዊ እግዚአብሔርን ሲያመሰግን ምንድን ነው ያለ? ጌታዬ ኢየሱስ ክርስቶስ ሆይ በኃጢአትና በደም መሃል እንኳን ያለው ብሆን በፋያታዊ ዘማን በግራ ተሰቅለህ የሚያይ ዓይን ስጠኝ ብሏል። ምን ማለት ነው? እሱን እንደማረው ይምረኛል የሚል ልቡና ስጠኝ ነው። ሳይውሉ ሳያድሩ ግን ከአውሬ እንደሚሸሹ ከኃጢአት ሸሽቶ ወደ እግዚአብሔር መግባት ይገባል። እንድናመልጥ እግዚአብሔር ይርዳል። በጨለመብን ጊዜ የሚያበራልን መድኃኔዓለም ነው። ወደ እሱ መዞር ነው። ወደ ሰው ያየን እንደሆነ ችግር ነው። አንድ ነገር ልንገራችሁ። ሰላማችን በሰው መመስረት የለብንም። ሰምታችኋል? ትርጉም ውስጥ ገብቷችኋል? ሰላማችን በማን መመስረት የለበት ነው ያልኳችሁ። አሁን ይኸውላችሁ የአማዶት ቴሌቪዥን ቢሆን እዩ
ይሄ የቴሌቪዥን ሪሞት ቢሆን ያ ቴሌቪዥን ነው ምን ያረጋል ምን ያረጋል ስለዚህ ለቴሌቪዥኑ ጫታም ምንም የምሰጠው ማን ነኝ አይደል እኔ ነኝ ማለት ነው እኔ ስዘጋው ይዘጋል እኔ ስከፍተው ይጫወታል አይደል ስለዚህ እኛም እንደዚያ ይሆን ነው ማለት ነው ሰዎች በሪሞት ኮንትሮል ይቆጣጠሩናል በዘጉን ቀን ይከፋናል ሰላምታ በሰጡን ቀን ደስ ይለናል አይ ሪሞት አርገው ቴሌቪዥን አርገውን ማለት ነው ስለዚህ ምን ያረጋሉ ላብሽቀው ይሉና ተከናንበው ይሄዳሉ ዛሬ ንብት ይበልስቲ ብለው ተከናንበው ይሄዳሉ ይዛን ጊዜ አይ መከረ እንደ ቴሌቪዥኑ ቆልፍ ስዊች ዳውን ከዛ ደግሞ ምን እናረጋለን ደግሞ እንደዚህ ስልክም አሁን ስዊች ሳረገው ስዊች ኦፕን ሳረገው ደግሞ ስታርቲንግ ስለው ደግሞ ይከፍታል ደግሞ ይሄ ማለት ልክ እንደዚህ ሰዎች ይከፍቱና ሊዘጉና ለግርም ደግሞ መተው እንዴ ሳላስበው እኮ በቀደም ተከናንብ ያልኩ ሲሉ ተመስገን ከንቺ መስገን ደንግጨ ነበር እንላለን ደግሞ ማለት ይብላል ለምንድን ነው በሰው ምን መሰረተው ማለት ሰው መበደል ነው እንጂ የሌለብን ሰዎች እንደፈለጉ እንዲጫወቱብን ማድረግ አለብን እንዴ የለብን ህሊናችን ከፍ ብሎ ሰላማችን በማን መሆን አለበት በእግዚአብሔር ነው መሆን ያለበት ሰዎች ስለኛ በሚያስቡት ነገር እንዴት መከራችን ነው ያለ እንንትናም ጠሉኝ እኔ በምድር ላይ እኔ እንዴ ምንድነው መሆነው ሊያስብለን ይችላል በየርኩ በሰይጣን በር ነው የሚዘጋብኝ እንጂ አንድ የሚወደኝ ሰው የለም ሊያስብለን ይችላል እንደዚህ ሲለምድ ነው እንዴ እግዚአብሔር ይወደናል የሚወደን አባት አለ የምትወደን እናት አለች ቅዱሳን አሉ ሰውን እንጥላ አላልኩም እኔ ግን በሰው የተመሰረተ ሰላም ግን ይኖርና ይገባ ሲጨንቀን እግዚአብሔርን ይሃል ንጉስ አለ አብሮ ለዚያውም ደግሞ አባታችን እኮ ነው ንጉስ ብቻ አይደለም ንጉሳችን ብቻ አይደለም መዳኔታችን ነው መዳኔታችን ብቻ አይደለም ደግሞ አባታችን ነው ደግሞ ይገርማችኋል እኮ እግዚአብሔር ላይ ብዙ ትርፍ እኮ ነው ያለን ንጉስ አባት መሆን አይችልም አባት ንጉሱን አይፈርድልን ነው ወላጅ አባታችን ከንጉሱ ነው ፈርዶ ፍትህ ይሰጠን አይችልም ምክንያቱም ሹም አይደለምና ንጉሱ ደግሞ አባት ሊሆነን አይችልም ደግሞ ሌላውንም ያስተዳድራልና ንጉስ ደግሞ መዳኒት ሊሆነን አይችልም ሐኪም አይደለምና እግዚአብሔር ንጉሳችን ነው ፍትህ ይሰጠናል መዳኒታችን ነው ያድነናል ሊፈውሰናል አባታችን ነው ያዝንልናል ያሳድገናልም ጭምር ለዚያውም ስጋውን አብልቶ ነው ደሙን አጠጥቶ ነው በ40 ቀን በ80 ቀን የብርሃን ልብስ አልብሶ ነው የሚያሳድገን በመላእክ ጠብቆ ነው የሚያሳድገን ለዚያው ከገደሉ ወድቀን ከባህር ጠልቀን እንዳንሞት በቅዱስ መላእክ እጅ ጠብቆ ነው የሚያሳድገን እግዚአብሔር እንዴ የሚያደርግልን አምላክ ስላለ ሌሊት በመኝታ አይ ላይ ተነስቼ እግዚአብሔርን አሰብኩት እንደ ኒቆዲሞስ በጨለማ ውስጥ ሆነን እግዚአብሔር እንድናስብ አምላከ ቅዱሳን ይርዳል ስለዚህ ሰዎች ስለሚያስቡት ነገር ይውላችሁ እንዴ በሞት ያፈርሰው እነቴንም ንግራት ህሊናችን ሰዎች ስለሚያስቡት ነገር አይደል ጉዳዩ ምንድነው ማሰብ ያለባችሁ ለህሊና መታመን ነው ቁም ነገሩ ገብቷችኋል ሰዎች ስለሚያስቡት ነገር እንኳን ሌላ እንኳን ሳትበድሉ ብትበድሉ እንኳን ያንንም በደል ሰዎች ስላወቁት ሳይሆን መጨነቅ ቁም ነገሩ ለእግዚአብሔር ምን መልሳለውና ቀጥዬ በደለኛ እንዳልሆን ምን ማድረግ አለብኝ ነው እንዲህ አለ ሰው የህሊና ለልናለው ይባላል ጸንቶ መቆም ይችላል ከኃጢአቱ በላይ መሆን ይችላል ዛሬ ቢበድል ነገ ላለመበድል መቆም የሚቻልበትን የአይምሮ ለልና ስላለው ማለት ያ ያልሆነ እንደሆነ ግን ሰይጣን በኃጢአት ላይ ጭንቀት በጭንቀት ላይ ተስፋ መቁረጥ ይያረ ከምድር አሰደዱ ይደፋና እዚያው ላይ ምንድነው የሚያደርገው ሰዎች ሁሉ በእኛ የሚማከሩብን እስኪ መስለን ድረስ ያደርሰን ሰው ሁሉ ስለኛ የሚያወራ በሌላ ምክር እንኳን እየተማከሩ ብናገኛቸው ደሞ ሰይጣን አገጣጣሚ አይደለም ሰይጣን ዋና ተንኮሉ መረጃን ማቀበል ነው መረጃን ለምሳሌ ምን አንድ ስም ላውጣ እስኪ ቆይ ለምሳሌ እንትን ፍሳሐ ተክለ ሃይማኖትና ገራይ ተክለ ሃይማኖት የሚባሉ ሁለት ሰዎች ቢኖሩ እዚህ ያለ ክርስቲያንና ስም ላለመጥራት ነው እንጂ አይባልም እንደዚህ እዚህ ያለ ክርስቲያንና ስም አይወጣም እንደዚህ ያሉ ሰዎች ቢኖሩ እነዚህ ሰዎች ይማከሩብኛል ይላል ብሎ ቀድሞ ካሰበ አንድ ሰው ምን ያደርጋል ሰይጣን
በአጋጣሚ እነዚያ ሰዎች አብረው ቁጭ ሲሉ ያሳየዋል። በአጋጣሚ ነው እንግዲህ ሰዎች ሌላ ወግ የተገናኙ በዚያም ይለዋል። ይሄው እኮ እየተማከሩብን እኔ እኮ ብያለሁ ጠርጥር ያለው ያሰኝናል ማለት በፍጹም አንደኛ ሊሆን አይችልም እኛ ልብን አንመረምርም ሁለተኛ ደግሞ የሚያገባን ነገር የለም በእግዚአብሔር በቅዱሳን ህብረት በቤተ ክርስቲያን ስርዓት በህሊናችን ዘንድ ታምነን መገኘት እንጂ ሰዎች ስለሚናገሩት ነገር በመጨነቅ የዲያብሎስ አጋዥ መሆን የለብንም ራሳችን የምናጠፋው ራሳችን ነው ስለዚህ ነው እና ሲጨንቀን እግዚአብሔርን ማሰብ ኒቆዲሞስ ይህንን ነው የሚያስተምረን ሌሊት ወደ እግዚአብሔር መሄዱ በቸገረን ጊዜ እግዚአብሔር እንድናስብ ነው ጸሎትን መደበኛ አድርጎ ጌታ ግን እንዴት እንደምንጸልይ ነው የነገረን መጀመሪያ ስለ ጸሎት ትንሽ ልንገራችሁ ጸሎት ብሂል ተናግሮ ምስለ እግዚአብሔር ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ከእግዚአብሔር ጋር መነጋገር ሰው ሲጸልይ ከእግዚአብሔር ጋር ይነጋገራል ስንጸልይ ፊት ለፊታችን እግዚአብሔር አለ እግዚአብሔርን እያነጋገርን ነው አምላኬ አምላኬ ለምን ተሃደገኝ አምላኬ አምላኬ ለምን ተውከኝ ስለው ፊት ለፊት ያርገ ያናገርኩት አንድ ሰው ጸሎት የሚያቋርጥበት ምክንያት ጸሎት የሚሰለቸው ወይም ጸሎቱን ያቋራረጠ የሚጸልየው ለምንድን ነው ካላችሁኝ ከማን ጋር እንደሚነጋገር ስለማያውቅ ነው ሁላችሁም እንደምታስቡት አንድ የምንወደውና የምናከብረው ትልቅ ሰው በሰውሰውኛው ትልቅ የተባለ ሰው እኛን ለማነጋገር ቀጠሮ ቢይዝልን ያንን ሰው ለማነጋገር ከተያዘልን ቀጠሮ የተነሳ እንቅልፍ አልወስደን ብሎ ያጥራል ጸሎት ግን እግዚአብሔርን ያህል ንጉስ ሰራዊተ መላእክት ያመሰገኑት ቅዱሳን አባቶች ያመሰገኑት ለኛ ላንት መናኛና የተናቅን ፍጥሮች ቀጠሮ ይዞ ሊሰማን ይጠብቃል ያንን ንቀን ነው ምንቀረው ማለት እግዚአብሔር አሁን ለምሳሌ ስንት ቀን ያመላለሰን ያንድ የቀበሌ ጽፈት ቤት ኃላፊ ወይም የመዘጋጃ ሰራተኛ ሰኞ ቢገኝልን እንዴት ደስ ይለናል ለፍቼ እኮ ዛሬ ተሳካልኝ እንላለን ያገኘነው ሰውዬ የምድር ደብዳቤ የሚጽፍ ሰው ነው ያናገረን ከዚያ ከፍ ብለን ከንቲባውን ብናናገርስ ከፍ ብለን የዞኑን ዋና አስተዳዳሪ ብናናገርስ ከፍ ብለን የክልሉን ፕሬዝዳንት ብናናገርስ ከፍ ብለን የሀገሪቱን ጠቅላይ ሚኒስትር ብናናገር እንደ ትልቅ እድለኛነት እናወራዋለን ፎቶ ተነስተን ፎቶአችንን እናስቀምጣለን በትልቅ ይሄ ከጠቅላይ ሚኒስትሩ ጋር የሆነ ጊዜ መሳበልቼ ብሎ ሰው ይናገራል እግዚአብሔር ግን በየቀኑ ያለ ደጅ ጽናት ይገኛል በየቀኑ እግዚአብሔርን ማናገር ይቻላል በየቀኑ ብቻ አይደለም በየሰዓቱ የምድር ነገስታት ጧት አናግረናቸው 6 ሰዓት መልሶ ቢቸግረን ማግኔታችንን ምናልባት እንደገና 40 ቀን ልንጠብቅ እንችላለን 6 ሰዓት አናግረን 9 ሰዓት ማናገር አንችልም 9 ሰዓት አናግረን 11 ሰዓት አይደግሙልንም 11 ሰዓት አናግረን 1 ሰዓት አይደግሙልንም ሌሊት ቢቸግረን አይደግሙልንም አናገኛቸውም ሁሉ ብንጠራቸው ሌሊት ከቢሮአቸው ብንሄድ ወንጀለኛ ተብለን ልንታሰርም እንችላለን እግዚአብሔር ግን ማለዳም ይሰማል ማታም ይሰማል ጧትም ይሰማል ቀንም ይሰማል ያለ ጊዜ ይሰማል ያለ ወረፋ ይሰማል ሳይመርጥ ይሰማል እግዚአብሔር የሚሰማውና የማይሰማው ሰው የለም ሁሉንም ይሰማል ሁሉንም ወረፋ ሳይስጠብቅ ያለ ጊዜ ፈረቃ እግዚአብሔር ሁሉንም ያዳምጣል ጸሎት ማለት እግዚአብሔርን ማናገር ነው እንደ ጸሎት ማቋረጥ ያለ ሞኝነት የለም እንዴት ሰው እግዚአብሔርን ያህል ንጉስ አናግረይ ብሎ እየጠበቀው እንዴት ያናቋርጦ ይውላል እና እግዚአብሔር የእግዚአብሔር ቤተሰቦች እኔ ዛሬ በእግዚአብሔር ስም እመማልዳችሁ በእውነት ምንድነው ካላችሁ ጸሎት እንዳታቋርጡ ትልቅ ነገር በእውነቱ ማለት እናት ልጇን የልጇን ንግግር ከመትጠብቀው በላይ እግዚአብሔር እኛን በማለደና በመታጸሎት እኛን ለማዳመጥ ደስ ብሎት ይጠብቀናል ማለዳ እግዚአብሔር እኛን ይጠብቃል ተነስተን እንድንጠራው አባታችን ሆይ እንድንለው ይሄ ነው ጸሎት የምግባራት ሁሉ እናት ናት የጦርነት ሁሉ መጀመሪያ ናት ጸሎት ዲያብሎስ እንደ ጸሎት አርጎ የሚጠላው ስነ ምግባር የለም ጾም ሊሆን ይችላል ስግደት ሊሆን ይችላል ምጽዋት ሊሆን ይችላል ቸርነት ሊሆን ይችላል የዋህት ሊሆን ይችላል
በጎነት ሊሆን ይችላል፣ ገርነት ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ሰላም ሊሆን ይችላል፣ መጠወተርስ ሊሆን ይችላል፣ ሰማይትነት ሊሆን ይችላል፣ ምንኩስና ሊሆን ይችላል፣ ማስቀደስ ሊሆን ይችላል። ሁሉም ነገር ይሁን ሰይጣን እንደ ጸሎት አድርጎ የሚጠላው ምግባር ጥሩ ስራ የለም። ለምን ሲባል ከእግዚአብሔር እያስፈቀድን ስለሆነ ማለት ነው። አልቦ ግብር ዘያፈቅር ሰይጣን ከማይድጎ ጸሎት፣ ጸሎት ሰይጣን እንደ ጸሎት ማስቋረጥ አድርጎ የሚወደው በጎ ስራ የለም ይላል። ሰይጣን በጣም ትልቁ የሚወደው ስራ ምንድነው? ጸሎት ማቋረጥ ነው። ጸሎት ማቋረጥ ጸሎትን ለምን ሲባል እስመ እሳት ይወፅ እማፉሁ ለዘይጸልይ፣ ከሚጸልይ ሰው አንደበት እሳት ይወጣልና፣ ወያውእዮ ለሰይጣን ሰይጣንንም ያቃጥለዋልና፣ ወይ ደጉጾ አይኖ አይኑንም ይወገዋልና። እስመ ጉድብ ውእቱ በሃቤሁ፣ ጸሎት በሰይጣን ዘንድ የተሳለ ጦር ነው፣ አይኑን ያጠፋዋል። ስለዚህ ሰይጣን ጸሎትን አይወድም። ወበይንተዝ ተመልከቱ፣ ያከብድ ይሄ ቅንድብን አክብዶ እንቅልፍ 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 ያሰኛል፣ ጸሎቱን ያስቋርጠዋል። የሚያቋርጥበት ልዩ ልዩ መንገዶች ነው ያሉት። አንዳንድ ጊዜ የማንዘልቀውን በጣም ብዙ ጸሎት በማስጀመር ከዚያ በኋላ ሰልችቶ እንድንተወው በማድረግ፣ ሌላ ጊዜ ደግሞ በመጸለያችን በምንጸልይበት ጊዜ ሐሳባችን ይበትንና ሐሳቤ እየተበታተነ የምጸልየውን ጸሎት እግዚአብሔር አይሰማኝም ብለን ደግሞ እንድናቋርጠው ማድረግ። በጣም በጣም እንዴት ያለ ጠቢበኛ ቁላ ሐሳባችን የሚበትነውም እሱ ነው። ሐሳቤ ስለተበተነ እግዚአብሔር አይሰማኝም ብለን ደግሞ እንድናቋርጥም የሚያደርግ ደግሞ እሱ ነው። ሶስተኛ ደግሞ ጸልየ ምን አመጣ ጸልየሽ ምን አመጣሽ ብሎ ደግሞ ጸሎት እንድንተው ያደርገናል። ይህን ያህል ጸለይክ፣ እግዚአብሔር እኮን አንተን አይወድህም፣ ጥያቄህን ቢወድህ ኑሮ ይመልስልህ ነበረ ብሎ ደግሞ ጸሎቱን እንድናቋርጠው ደግሞ ያደርጋል። ለምንድን ነው ካላችሁኝ፣ ጸሎት የህይወታችን አጥር ነው፣ የህይወታችን ደጅ ነው። ደጅ ወይም በር አጥር የሌለው ቤት ለሌባ፣ ለወንበዴ፣ ለኃላፊ፣ ለአግዳሚ ሁሉ የተመቸ ለዘረፋ የተመቸ እንደሆነ ጸሎት ስናቋርጥ አጥር የሌለው ግቢ፣ በር ያልተዘጋለት ቤት እንሆናለን። ሰይጣን እንደፈለገ ከሰው ቤት ገብቶ ጸጋ ለመዝረፍ ይመቸዋል ማለት ነው። ለዚህ ነው ብዙ ሰዎች እዩ፣ ደጋግማችሁ ገዳም ሂዳችሁ በሰነበታችሁ ሰሞን፣ መንፈሳዊ ጉዞ ባደረጋችሁ ዘመን፣ መንፈሳዊ ቦታዎች በሄዳችሁ ሰሞን ዓለም ላይ ሳላችሁ ትሰሩት የነበረ ኃጢአት ይቋረጣል። ከዚያ በኋላ ስትመጡ መልሶ ይይዛችኋል። ለምንድን ነው ካላችሁኝ፣ ጸሎት አቋርጠን ስለሚያገኘን። ጸሎት መጀመሪያ የልማድ ኃጢአት ዋና መነሻው ጸሎት ማቋረጥ ነው። በራስ ምታት የዝሙት ሰይጣን በተለይ የሚመጣበት ራስ መምታት፣ እንቅልፍ እንቅልፍ ማለት፣ ቅንድብን ማክደድ ማክበድ፣ ከራስ ጸጉር እስከ እግር ጥፍር ያለውን የአካል ክፍል በሙሉ በድንጋይ የተቀጠቀጠ እባብ እስኪመስል ድረስ ድካምን በመልቀቅ ጸሎትን ያስጠላል። ጸሎትን ካስጠላ በኋላ ጸሎቱን ያስቋርጠናል። ካስቋረጠም ረድኤተ እግዚአብሔር እኛ ጋር ስለሌለ የፈለገውን ኃጢአት ለማሰራት ይመቸዋል። ኃጢአተኛ ለመሆን የመቅሰፍት ሁሉ መጀመሪያ ምንድን ነው ካላችሁኝ፣ ጸሎት ማቋረጥ። የበረከት ማጣት ምንጭ ዋናው ጸሎት ማቋረጥ ነው። የጠብ መጀመሪያ ዋናው ምንድን ነው? ጸሎት ማቋረጥ ነው። የባለ ትዳሮች ሁከት ከምንድን ነው የሚመጣው? ጸሎት ከማቋረጥ ነው። አትጸልዩ። ስለማይጸለይ ፍቅሩም ያረጃል፣ ትዳሩም አሮጌ ይሆናል፣ ቤቱም ይቀዘቅዛል፣ ውሃ ይሆናል። ሙቀት ሃይማኖት የለውም፣ ይጠላል። ባልየው ወጥቶ መግባትን ይጠላል። ሚስቲቱ የባሏን መምጣት ትጠላለች። ለምን? ጸሎት የተለየው ትዳር ስለሆነ ቀዝቃዛና የተጠላ የነገር እሾህ የወረሰው ይሆናል ማለት ነው። በሕይወታችን ዘመን ሁሉ ከመከራም የምናመልጠው የያዝነው የሚበረክትልን ጸሎት ያላቋረጥን እንደሆነ ነው። የምንጸልየውን ማወቅ አለብን። እንግዲህ በሕግ የተፈቀደው ዳዊት አቡነ ዘበሰማያት ነው። መዝሙረ ዳዊት አቡነ ዘበሰማያት። የክርስቲያኖች የመጀመሪያ የሕግ ጸሎታቸው ዳዊት፣ አቡነ ዘበሰማያት፣ ውዳሴ ማርያም እነዚህ ናቸው። ከዚያ በኋላ ደግሞ በርታ ሲል ገድለ ቅዱሳን ከቅዱሳን ገድል አንድ ይጨምራል። ሲበረታ ቅዳሴ ማርያም ይጨምራል። ሲበረታ ወንጌለ ዮሐንስ ይጨምራል።
ከዚ በኋላ ጎልጎታ አርጋኖን እያለ ይጨምራል። አሁን ግን ማን እንደፈጠረው የማይታወቅ የጸሎት ጋጋታ ሞልቷል። አሁን መዝገበ ጸሎት የሚባል አለ። የሆነ ጥርቅ ማለት እንዳይከፋችሁ እሺ። ድሮ ባለ 53 የሚባል ነበር፣ ኋላ ባለ 78፣ አሁን ደግሞ 90 ምናምን ሆኗል መሰለኝ፣ 100 ምናምን። ለውዳሴ ከንቱ ምዕመናን በቀይ ቢጫ አረንጓዴ ማህደር ያደረጉትና ሳሳ ያለ ነጠላ አድርገው አዝለውት ጀለል ጀለል ይላሉ። አንዱንም አያነቡት ማለት ነው። ከዚያ በኋላ መልክአ አርሴማ አይቀር፣ መልክአ ሚካኤል አይቀር፣ ውዳሴ አምላክ አይቀር፣ ሰይፈ ሚካኤል ሰይፈ ስላሴ አይቀር፣ ሰይፈ መለኮት አይቀር። ግግግግግግግግ አንዱንም ከዚያ በኋላ አይጸለይም። መጀመሪያ በህግ የታዘዘውን ጸልዩ። ከደርም ጸሎተ ባርቶስ ምንድነኝ ያለ በህግ የታዘዘውን 318ቱ ሊቃውንት በፍትሐ ነገሥት ያዘዙትን፣ ነቢያት ሐዋርያት ያዘዙትን መዝሙረ ዳዊት፣ ውዳሴ ማርያም፣ ዳዊት፣ ወንጌል ጸልዩ። አሁን ከዛሬ ጀምሮ ሁላችሁም ዳዊት ይኖራችኋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሁላችሁም ከዛሬ ጀምሮ መዝሙረ ዳዊት ሊኖራችሁ ይገባል። መዝሙረ ዳዊት የሌለው ክርስቲያን ክርስቲያን አይደለም። እዩት። ስርዓት ምን ያስተምርናል ካላችሁ፣ ገድለ ቅዱሳን፣ ስርዓተ ቤተክርስቲያን። አሁን ይኸውላችሁ ተክሊል ሲፈጸም ዳዊትና ውዳሴ ማርያም ነው የሚደገሙ፣ ምንም አይደለም። ሌላ ወንጌል አለቀ። እሺ፣ ክርስትና ሲነሳ ዳዊት ውዳሴ ማርያም ነው የሚጸለየው፣ ወንጌል ነው የሚጸለየው። ሙታን ሲፈቱ ዳዊት ውዳሴ ማርያም ወንጌል ነው የሚጸለየው። ምን የትኛውም ስርዓተ ቤተክርስቲያን ካህናት ዲያቆናት ሲሾሙ ዳዊት ውዳሴ ማርያም፣ ጸሎተ ቡራኬ ሁሉ ዳዊት ውዳሴ ማርያም። ካህኑ ቅዳሴ ከመግባቱ በፊት ቅድመ ግባተ መንጦላይት የሚባል ጸሎት አለ። ከመቅደስ ገብቶ ከመጸለዩ በፊት ወጥቶ ቅድስቱ ላይ ሆኖ መብራት ይዞ መስቀል ይዞ ህዝቡ ፊቱን ወደ ህዝቡ አዙሮ የሚጸልየው ጸሎት አለ። ዳዊት ነው፣ መዝሙረ ዳዊት ነው። በየትኛውም ጉዳይ የሚጸልየው ምንድን ነው ካላችሁኝ፣ መዝሙረ ዳዊት ነው። የትኛውም ነገር ውስጥ ማለት ነው። በቅዳሴ በኪዳን በሁሉ መቅድም ላይ በየትኛው 40 ቀን ሙሉ የድጓ መምህራን በአብይ ጾም በፍልሰታ በአጽዋማት ጊዜ ስባተ ነግህ የሚባል ቃለ እግዚአብሔር አለ። ዳዊት መዝሙረ ዳዊት ነው። በቃ ማለዳ በሙሉ 150ውን ዳዊት ሲያስተዛዝሩ ነው የሚያረፍዱ ማለት ነው። ዳዊት ነው የሚጸልዩ ስባተ ነግህ። የቅዱስ ያሬድ ቃለ እግዚአብሔር ብዙ ነው። ምዕራፍ የሚባል መጽሐፍ አለ። ሙሉ ዳዊት እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን። በቅዱስ ዳዊት መዝሙር የሰማይ መላእክት እንኳን ሳይቀሩ ይዘምራሉ። ያንን አስትቶ የማናውቀውን ጸሎት ነጋዴ እየሰበሰበ ያሳትማል መጸለይ። አሁን ደግሞ በየከተማው ምን ይላል? ይሄ ሌሊት ለሚያንቀጣቅጣችሁ ለሚያስፈራራችሁ ሕፃናትን ሽንት ለሚያሸናባችሁ ጥሩውን ፈቱን መድኃኒት ነው፣ እያያዛችሁ መጽሐፉን 20 ብር ነው ይላል። እውነት መስሏችሁ እናንተ ትገዛለች። ዳዊታችሁ እንድገቡ ዝም ብለት ዳዊት እንደው ዳው መዝሙረ ዳዊት ለአርባ ቀን እንኳን ሳታቋሩ እንኳን ሁል ጊዜ 40 ቀን እንኳን ብትጸልዩ አጋንንት በእናንተ ዘውር አይል። የሁሉንም ቅዱሳን በሙሉ ገድል ብታነቁት መዝሙረ ዳዊት ነበር የሚያነቡት። መዝሙረ ዳዊት፣ አቡነ ዘበሰማያት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ይሄ ነው ጸሎት ማለት። አሁን ከዛሬ ጀምሮ የምትጸልዩዋቸውን ጸሎችን ቁጭ አድርጓቸው። የህጉን ያዙ፣ የህጉን ያዙና ሌላ ትጨምራላችሁ። ስለዚህ የህጉን ያዙና መዝሙረ ዳዊትና ውዳሴ ማርያም ላለማቋረጥ ለራሳችሁ ቃል ግቡ። ከዛሬ ጀምሮ ነገ ጧት ሁላችሁም መዝሙረ ዳዊት እንድትገዙ። መዝሙረ ዳዊት ሁላችሁ የሰንበት ትምህርት ቤቱም ሱቅ አለው አይደል? ዳዊት አለው አለ። እዚያ ግዙ። ከሌላችሁ አምጡ። ከሌላችሁ እናንተም ባህር ዳርዳችሁ አምጡ። ሰሞኑን እስከሚቀጥለው ሳምንት መንፈሳዊ ፕሮጀክት ምዕመናን እየሰማችሁ ነው። መዝሙረ ዳዊት ገዝታችሁ ጸልዩ። እርግጠኛ ሁኜ ነው የምነግራችሁ፣ የፈለጋችሁትን ነገር ይመልስላችኋል መድኃኔዓለም። እማ እምነቴን ነው እንጂ እንደ ቅዱሳን ጸጋ ኑሮኝ አይደለም እንደዚህ የምለው፣ እምነቴን ነው የምነግራችሁ። በህግ የታዘዘውን ነገር አድርጉ። ህግ የሚለው ይሄ ነው። አንዳንድ አባቶች ሰይፈ መለኮት ጥሩ ነው፣ አንዳንድ አባቶች ሰይፈ ስላሴ ጥሩ ነው ብለዋል። አንዳንድ አባቶች የሚባል ነገር የለም። የመጽሐፍ መምህራን የተናገሩት ነው እውነት። እኔ ደግሞ እንግዲህ የመጽሐፍ መምህር ነኝ። ምኑ ናቸዋል እናንተ? የቤተ ክርስቲያን የመጽሐፍ መምህር ነኝ። ለክታ ሰፍራት ብሉይውን አስተምር
ሐዲሱን አስተምር ሊቃውንቱን አስተምር መነኮሳቱን አስተምር ብላ መርቃ ሰጣኛለች ተምሬበታለሁ እናገራለሁ። ስለዚህ ቤተክርስቲያን እነማን የሚናገሩት እነማን ካላችሁ የመጽሐፍ መምህራን የሚናገሩት የመጽሐፍ መምህራን የሚናገሩት አበው ያስተማሩንን የኔ እኮ አይደለም ትምርቱ የሊቃውንት የነቅዱስ ቄርሎስ የነቅዱስ ዮሐንስ አፈወርቅ ያባቶቻችን የ318ቱ ሊቃውንት ትምርት ነው። ስለዚህ ዳዊት ውዳሴ ማርያም ጸልዩ አዚያ ደግሞ ከሆነላችሁ አርጋኖን ጀምሩ ደግሞ በ21 ድገሙ ግን ሁሉንም አንድ ጊዜ አጀምሩት ነው የኔ ጥያቄ። መጀመሪያ የዕለት ዳዊትና የዕለት ውዳሴ ማርያም ድገሙ። አቅም ካላችሁ ደግሞ የሰባቱን በየዕለቱ አድርጉት። ከዛ በኋላ ደግሞ ሌሎችን አቡነ ዘበሰማያት ብዙ ይደገማል ልነግራችሁ ነው እሱ። እንዲህ ያደረጋችሁ ከጸለያችሁ እግዚአብሔር ከኛ ጋር ይሆናል። አምላከ ቅዱሳን ከሁላችን ጋር ይሁን እና ጸሎት ከዚህ ሁሉ ያድናል። እግዚአብሔር ጋር ያገናኛል። ሀብትን ረድኤትን ሁሉ ይጠብቃል። አንኳኩ ንገሩኝ በሉ በሉ አንኳኩ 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 እናንተ አሁን አንኳኩ ምን አደርጋለሁ ብሏል እግዚአብሔር። እናንተ አታንኳኩም ግልብጥ ብላችሁ ማደር። አንኳኩ ማለት ጸልዩና የስጦታ በር ልክፈትላችሁ ብላችሁ የለም አላንኳኳም ብላችሁ ተገንድሳችሁ እንደ ግድ ታድራላችሁ። እግዚአብሔር በየት ጥያቄያችሁን ይመልሳል። አታንኳኩም አትጸልዩም። ዳዊት አንኳኩ በአቡነ ዘበሰማያት ጠይቁኝ በውዳሴ ማርያም ጸልዩኝ አንኳኩና ልክፈትላችሁ ማን ይስማ። ዝም ብሎ ወደ ጠንቋይ መሮጥ የሚሮጥ ማንኳኳት ሲያቅተው የእግዚአብሔር ደጅ የሚያንኳኳው ጠፍቶ አገር ለአገር ጠንቋይ አውደ ያህጉሩ ረስያን ወበከመ ልዕል እና ከሰራይ ቆሙ ለደቂቀ እጎ አለመህያው ይላል ቅዱስ ዳዊት። የሰው ልጆችን አንተ በልዕልና በጌትነት በዚህ ሂደሩ በዚህ ሂደሩ በዚህ ተሰሩ በዚህ ተጠቀሙ ብለ ጾሙን ጸሎቱን ስርዓቱን ሰርተላቸው ነበረ። አውደ ያህጉሩ ረስያን ዝንጎች የሰው ልጆች ግን ያንተን ህግ ያንተን ስራ ትተው ሜዳ ለሜዳ ይዞራሉ። ውሃ ያለ እዚህ ማሰሯችን ተሸክመን የምንሮጥ ወደዚያ፣ ሀብት ያለ እዚህ እኛ የምንሮጥ በሌለበት፣ ሳር የሚለቀም እዚህ በጎች የሚኖሩ በበረሃ፣ ውሃ ያለ እዚህ በጎች የሚኖሩ በበረሃ፣ ወርቅ ያለ እዚህ እኛ የምንውል አፈር ላፈር። ይሄ ነው መዋያን አለማወቅ፣ የት እንደሚገኝ አለማወቅ። አሳው ያለ በዚህ እኛ መረባችን የምንጥል በግራ፣ አሳው የሚጠመድ እዚህ። ስለዚህ እውነት የምትጠቀሙበትን መንገድ እወቁት። የምትጸልዩ ከሆነ ሁሉንም ነገር ታሸንፋላችሁ። ድል እንድንነሳ እግዚአብሔር ይርዳን። እንደዚያ ከሆነ አሁን አንድ ነገር ልንገራችሁ። ሰይጣን የሚናገራችሁን ሹክ የሚላችሁን ነገር ልንገራችሁ። ለምሳሌ ሰይጣን ጸሎት የሚያቋርጥ ሰይጣን አንደኛ ምንድን ነው? ማስመሸት አንዱ ብልሃቱ ነው። ማስመሸት እስከ ማታ እስከ 5 ሰዓት ድረስ ጥሩ ጥሩ ፊልሞችን ፕሮግራሞችን እያመጣ ጨዋታዎችን፣ ወጎችን፣ ስልኮችን እያስወራ ማታ በደንብ ያስመሻል። ያስመሻና እዚ በኋላ ሌሊት ልነሳ ሲሉት ወዴት? አንዱ ማስመሸት ነው። አንዱ ደግሞ ምን ማለት ጸሎትን እንደ ዕዳ መቁጠር ነው። እንግዲህ ስንቱን ነው የምደግመው ማለት ነው። ያ ሁሉ እንግዲህ የሚያልቅ ጸሎት እኮ አላደረስኩም ብሎ እንደ ዕዳ መቁጠር። እስኪ እንደ ውድ ቅጠር። አሁን ወጣቶች እናውቃቸዋለን እኮ። አሁን ልታገቡ ስትሉ እጮኛ ሲኖራችሁ አዚያች ልጅ ጋር ስትቀጣጠሩ እንዴት ብላችሁ ነው የምትሯሯጡት አይደል? ይቅርታ ቀጠሮ አለብኝ ነው አይደል የምትሉት? ጸሎትን እንደዚያ የእግዚአብሔር የፍቅር ቀጠሮ አድርጉት። እግዚአብሔር አባታችሁ እንደሚጠብቃችሁ አስባችሁ የእሱ ቀጠሮ እንደሆናችሁ ነው ማለት። እንደ ዕዳ አትቁጠሩት። እንደ ዕዳ ስለምንቆጥረው ነው። ሌላው ደግሞ ሐሳቤ እየተበታተነ ብጸልይ እግዚአብሔር አይሰማኝም ለሚለው ሰይጣን ይሰማል፣ እግዚአብሔር ይሰማል። አንድ ነገር ልንገራችሁ፣ 10 የቅድስና ደረጃዎች አሉ። የሰው ልጅ ከ10ሩ የቅድስና ደረጃዎች አራተኛው ላይ ካልደረሰ ሐሳቡ ሳይበተን መጸለይ አይችልም። እኛ ደግሞ ገና መጀመሪያውን አልጀመርንም። ስለዚህ ሐሳብ ቢበተንብህ አትጨነቅ፣ አትደነቅ። ከዚያኛው ማዕርግ አልደረስክምና ከዚያ ማዕርግ ሳትደርስ ሐሳቤ ለምን ተበታተነብኝ ማለት ትዕቢት ነው። ዝም ብለህ ቢሰማህም ባይሰማህም ቢገባህም ባይገባህም ጸልይ። ጸሎቱ ለአንተ ባይሰማ ለሰይጣን ይሰማዋል፣ ይሸሻል። ለአንተ ባይሰማ እግዚአብሔር ይሰማል።
ሌላው ሐሳባችሁ እንዳይበተን ብትችሉ ሁሉንም ሐዋሳቶቻችሁን በጸሎት ጊዜ አሳትፏቸው። በጸሎት ጊዜ ማሳተፍ ማለት እግሪቁም እጅ መጻፍ ይሽከማል። አሁን አንድ ነገር ግን ማናሳትፈው በጣም ውድ ያካል ክፍል አለ በጸሎት ጊዜ መስራት ያለበት ማን ነው? ጆሮ። እስኪ ጆሮ በሉ በሉ እንጂ በሉ ጆሮ ጆሮ መሳተፍ አለበት በጸሎት ጊዜ። ምን ማረግ አለበት በጸሎት ጊዜ የሚሳተፈው? ይላል የምንናገረውን በጆሮአችን ማዳመጥ ስንሰማው ከዚያ በኋላ በጆሮ የሚገባው ልብን ያስራል። ልብ ከእግዚአብሔር ጋር ይገናኛል። በአፍ የሚወጣው ወደ ጆሮ መግባት አለበት። በጆሮ የሚገባው ልብን ይቆጣጠራል። ልብ ሲቆጣጠር ሐሳብ መበተን ያቆማል ማለት ነው። ስለዚህ ጆሮአችንን ስለማናሳትፈው ነው በጸሎት ጊዜ ሐሳባችን የሚበተነው። ሌላው እምነት ስለሌለን ነው ሐሳባችን የሚበተነው። አሁን ብዙ ጊዜ እንደውም አንድ የፍርድ ቤት ሰራተኛ ምን ብሎኛል? ያልዘጋውት ፋይል ሁሉ ትዝ የሚለኝ ለጸሎት ስቆም ነው አለ። በቃ ትዝ ይለኛል። የጠፋ ዕቃ ሁሉ በጸሎት ጊዜ ነው አይደል ትዝ የሚላችሁ የት እንዳለ ማለት ነው። ያልደወላችሁት ስልክ ሁሉ ትዝ ይላችኋል ማለት ነው። ኑሮ ያስጨንቀናል። ማታ ምንድን ነው የምሆነው? ነገ ምንድን ነው የምሆነው? ነገ ላይ ተጣልተው እኛም ደግሞ ሆነው የት ሀገር ግን ነው የምኖረው? ምን አይነት ቤት ውስጥ ነው የምኖረው? ይሄ ሁሉ ያስጨንቀናል። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእግዚአብሔር ላይ ጣሉት ብሏል ቅዱስ ጴጥሮስ። ስለዚህ እግዚአብሔር ያውቃል ብላችሁ እኔ ስለ ዛሬ እንጂ ስለ ነገ የሚያገባኝ ነገር የለም፣ እግዚአብሔር ያውቃል፣ እኔ ድርሻዬን እሰራለሁ። አንድ ገበሬ ነበረ እና ምን አሉ ይባላል፣ እኒያ ገበሬ ሰውዬ ዝናብ እስከ ሰኔ ግማሽ በላይ ቆይቶ ነበረ እና ሲቆይ ሰውዬው ዝም ብለው ዘር ይሰራሉ። ኧረ ተው እባክህን፣ ኧረ ተው አንተ ሰውዬ፣ ቢያንስ እንኳን ዘሩ ለልጆች ቢበሉት ምን አለ ሲባል ምን ብለው መለሱ መሰላችሁ? እግዚአብሔር ዝራ እንጂ ውሃ ቅዳ አላለኝም ብለዋል። እስኪ በሉ እግዚአብሔር ዝራ እንጂ በሉ ምን አላለኝም አሉ ውሃ ቅዳ። እኒያ ሰውዬ ብቻ በዚያ ችግር ዘመን ጉድ የሆነ አዝመራ አገኙ ይባላል። በእውነቱ ማለት ነው እኒያ ሰውዬ ብቻ ማለት ነው። እኛ ድርሻችን እንስራ። የማን ድርሻ ነው? ሌላው እግዚአብሔር ድርሻ ነው። ባልና ሚስት ተጋብተው የተፈጥሮ ግዳሻቸውን ይፈጽማሉ። ጽንስን አርግቶ አካል ማድረግ የማን ድርሻ ነው? የእግዚአብሔር ድርሻ ነው። የእግዚአብሔር ድርሻ ነው። ስለዚህ እናንተ ጸልዩ፣ ስራ ሳትፈቱ ስሩ፣ የአቅማችሁን ነገር ሰርታችሁ ብሉ። ቀሪውን ለነገ እግዚአብሔር ያስባል። ለነገ በመጨነቅ ዛሬን ማባከን የለባችሁም። ተማሪ እንዴት እንደሚያደርግ ታውቃላችሁ? ሰነፍ ተማሪ ያስኮላው ማለት ነው። የእኛ ቤት የለበት፣ የእኛ ቤት የጠራ ነው። ያስኮላው ተማሪ ምን ያደርጋል? ተጋድሞ ይከርምና ፋይናል ፈተና ነው የምትሉት፣ ፋይናል ኤግዛም የምትሉት የእናንተ ሲደርስ ምን ያደርጋል መሰላችሁ? ማጥናት ይጀምራል። ማጥናት ይጀምርና ደግሞ የአንድ ገጽ ግማሽ ያጠናና ገጹን ይቆጥረዋል። 1 2 3 4 ውይ ይላል። ከሚቆጥር እኮ ሁለት ቢያጠና ይሻል ነበር አይደለም? ይኸውላችሁ የሚያጠናበትን ጊዜ ገጽ በመቁጠር ያባክነዋል ማለት ነው። ይሄ ነው ሞኝነት ማለት ማለት ስላላጠናቸው ገጾች እየተጨነቀ የሚያጠናቸውን ገጾች ያባክናቸዋል ማለት። ስለ ነገ በመጨነቅ ዛሬን እናባክናለን። ስለ ዛሬ በመጨነቅ አሁንን እናባክናለን። ሰው የሚባለው የዛሬንና የነገን ውሎ ለእግዚአብሔር ሰጥቶ አሁንን በአግባቡ የሚጠቀም ሰው ነው። እግዚአብሔር አሁን ሰርተን እንድናልፍ እግዚአብሔር ይርዳን። ስለዚህ ስትጨነቁ ሐሳባችሁ ይበተናል። ግን ቢበተንም ጸሎታችሁን ግድ የላችሁም፣ አታቋርጡ። ሌላው ደግሞ ሰይጣን ምን ይላል? አንተ ኃጢአተኛ ነህና እግዚአብሔር አይሰማህም ሊላችሁ ይችላል። ኃጢአተኛ ስለሆንክ እግዚአብሔር አይሰማህም? ግን ይሰማል። እስኪ አንድ ጥያቄ ልጠይቃችሁ። እናት ሕፃን ልጇ ጭቃ ሲያቦካ በጣም ፊት ታቅፋው የሄደች ታቅፋው የምትኖረው ልጅ መዳህ እምቢ ብሎት ብዙ ጊዜ ቢቆይ ለመዳህ በቅቶ ጭቃ አብክቶ ቢመጣ ምን ታደርገዋለች? ወይም ስኳር ቢደፋ ለዚህ በቃልኝ እሰይ ልጅ ብላ ትሰማዋለች። ችግር እኮ ነው የፈጠረው ልጁ አይደለም፣ እቃ ደፍቷል። ግን ለመድፋትም መብቃት ብላ ትስመዋለች። ከዚያ በኋላ አይምሮ ካወቀ በኋላ ሲያጠፋ ነው የሚገረፈው። እስከዚያ ድረስ ግን ጭቃ ተቀብቶ ቢመጣ ጎሽ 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 ተብሎ ይታጠባል ማለት ነው። እኛ ምንም አይነት ኃጢአት ይዘን መተን ብንጸልይ እግዚአብሔር ቸር ነው፣ ደስ ይለዋል።
ነገ ከዚያ እንደምንናቲቱ እንደምትለው እንደምታጥበው ስለምታውቅ ነው። እግዚአብሔር እንደሚያነጻን ያውቃል። ከጸለይን እንደምንድን ያውቃል። ከጀመርን እንደሚያስጨርሰን ያውቃል። ሰይጣን ደግሞ ከጀመርን እንደምንጨርስ ስለሚያውቅ ነው። እንደው ሊቃውንትም ይላሉ በዓለም ላይ ዋና ፈሪ ሰይጣን ነው ይላሉ። ታውቃላችሁ ይሄን? ዋና ፈሪው ማለት ነው። ታውቃላችሁ ሰይጣን በጣም የመጨረሻ ፈሪ ነው። እኔ ፍርሃቱ የሚደንቀኝ ምንድን ነው? እኛን አለመናቁ አይገርማችሁ? አሁን እኔን አለመናቁ፣ አሁን እኔ ራሴ ሶስት ቀን ደው ሳላቋርጥ ጥሩ ጸሎት ብጸልይ እባብ ይመስልና ይመጣል፣ አይጥ ይሆንና ይመጣል። ኋላ ደግሞ እኔ በጸሎት ላሸንፈው ቆይ እና ደግሞ ጀማሪ ክርስቲያን ጳጳስ ይበልጣል አይደል? አቃጥልሃለሁ በጸሎት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይትቀደስም ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። አቃጠልኩት ወይ ማለት ነው አያልኩ። እስቲ እንደው ተቃጥሎ እንደሆነ ባቡ ብናርግ የሰድጀ ይሆን ብለን ማለት ነው እኮ ነው የጀማሪ ጸሎት ማለት ነው። አያችሁ አንድ የቤተ ክርስቲያን አባት ሲናገር ስለዚህ ጉዳይ ምን ይላል? እግዚአብሔርን እያሰብክ በመጸለይ እንጂ ሰይጣንን እያሰብክ በመጸለይ ሰይጣንን ልታሸንፈው አትችልም ይላል። እግዚአብሔርን እያሰብክ ስትጸልይ ግን እባ ሆኖ ሊመጣ ይችላል፣ ጊንጥሎ ሊመጣ። ለምንድን ነው እንደዚያ ብሎ የሚመጣ? እንደዚያ ብሎ የሚመጣ ይሄ ሰውዬ ዛሬ ሶስት ቀን በተከታታይ መጸለይ ከጀመረ 30 ዓመት ሊጸልይ ይችላል። ስለዚህ ሳይደርቅ በርጥቡ ሳይርቅ በቅርቡ አሁን ማስቆም አለብኝ ብሎ እኮ ነው ለማስፈራራት ማለት ነው። በጣም ፈሪ ነው። ኧረ እነዚህ ይሄ ሰውዬ ነገ አደጋ ይሆናል ብሎ ፈርቶ አሁን እንጂ አሁን እንጦንስን በፈተነበት እኔን መፈተኑ ያስቃል እኮ ምን አይነት ደካማ እንደሆነ ወራዳ በእውነቱ ማለት ነው። አሁን እኮ ወታደር አሁን ጀግና ወታደር እኮ ህፃናት አንተ ወታደር ሌባ ሌባ ቢሉት አይተኩስም፣ ይተኩሳል። ስቆባቸው ነው የሚሄደው። ጀግና የሚተኩስ ለጀግና ነው። ሰይጣን ግን ወራዳ ስለሆነ ወደኛ ሁሉ ይተኩሳል። ጀግኖቹማ እንግዲያ እነ እንጦንስ እነ መቃርስ ግንባር ግንባሩን ብለው ይጥሉታል። እኛንም የማይንቅ ሰይጣን ፈሪ ነው። ፈሪ ስለሆነ ነው እንጂ የሚያስጨንቃችሁ ስለማይዘለቅ አይደለም። አንድ ቀን ቅዱስ እንጦንስ ሲጸልይ አጋንንት በሙሉ ምን ይመጣሉ? እባብ፣ ዘንዶ፣ አንበሳ፣ ጅብ፣ አጋግራ፣ አርጃኖን፣ ነምር፣ አይጥ፣ ጓጉንቸር፣ ዝንብ፣ የውሻ ተር፣ በዓለም ያለ ዝሆን ምናምን ውለው መስለው ተሰብስበው መጡበት። አውቀው እኮ ነው፣ አውሬ አይደለም መስሎ ማለት ነው። ኋላ ቅዱስ እንጦንስ ምን አላቸው? ይሄ የሚያመለክተው በጣም አቅመቢስ እንደሆናችሁ ነው አላቸው። ምክንያቱም ጉልበት ቢኖራችሁ ኑሮ ለእኔ ለእንጦንስ የሚበቃው ጅቡ ብቻ ይበቃኝ ነበረ። አቅም ስለሌላችሁ ግን ብዙ ናችሁ መጣችሁ አላቸው። እንዲህ ሲሳለቅባቸው ብን ብለው ጠፉ። በእውነቱ ማለት ነው የቅዱስ እንጦንስ አምላክ እኛን የሚፈትኑትን አጋንንት ሁሉ ያብንንልን። በእውነቱ ማለት ሁላችንም ምን ማድረግ አለብን ካላችሁ በጸሎት ብዙ ብርቱ መሆን አለብን። ቢያሰለችን ቢደክመን ጸሎትን በጣም በአጭር ጊዜ የሰው ልጅ ከወጣ የማይመለስባቸው የቅድስና ስራዎች አሉ። ከተውናቸው ቶሎ ለመመለስ የሚያስቸግሩ አንደኛው ጸሎት ማቋረጥ ነው። ሁለተኛው ቤተ ክርስቲያን መምጣት ነው። ሶስተኛው ሌሊት መትጋት ነው። እነዚህ ነገሮች አንድ ሰው እንኳን በዓለም የሚኖር ምዕመን መነኩሴ እንኳን 40 ዓመት ሲጸልይ የኖረ እንኳን ቢሆን ካቋረጣቸው ለመመለስ ከባድ ናቸው። አሁን ሌሊት ስትተጉ ኑራችሁ ከዚያ በኋላ ሁለት ቀን ካቋረጣችሁት መልሳችሁ ሌሊት ለመነሳት ከባድ ነው። ቤተ ክርስቲያን በተከታታይ የምትመጡ ከሆነ ሶስት ቀን ከቀራችሁ ለመመለስ ይቸግራል። ጸሎት ካቋረጣችሁ በኋላ መልሳችሁ ጸሎተኛ ለመሆን ችግር ነው። የያዙትን ይዞ መዝለቅ ትልቅነት ነው። እግዚአብሔር በጸሎት እንድንጸና ይርዳን።